በርክም አንተ ፋሲል ታደሰ ወረደ መግለጫ በተወሰነ አንስተናል። ግን በወታደራዊ እይታ አንጻር ምን ይመስላል የታደሰ ወረደ መግለጫ? በኢትዮጵያ ከፍተኛ መኮንን ሆኖ የዘለቀ ነው። አገሩን ከድቶ ኢትዮጵያን እስከሚወጋ ድረስ በጦርነት ውስጥ ብዙ የቆየ አዋጊ እንደሆነ ይታወቃል። እሱ የሰጠው መግለጫ ማብራሪያ አጠቃላይ ይዘቱ በወታደራዊ እይታ ምን ይመስላል በሚል ሻለቃ ማሞ ከፍተኛ ወታደራዊ መኮንን፣ በተለይ በዘመቻ መምሪያ ውስጥ ብዙ የሰሩ በብዙ ውጊያ ውስጥ ያለፉ በዚህ ጉዳይ ላይ ሀሳባቸውን እንዲሰጡን ጋብዘናቸዋል። ሻለቃ መስመር ላይ ካሉ እግዜር ይስጥልን። አለ አመሰግናለሁ እንደማገኝና ደህናችሁ። በጣም ጥሩ ሻለቃ፣ እንግዲህ በቀጥታ ዕለታዊ ስርጭት ላይ ነው የምንገኘው። ካለን ጊዜ አንጻር ነገሮችን አጠር እያለን ነው የምናቀርበው። ታደሰ ወረደ የሰጠው መግለጫ ነበረ የዋት ታጣቂዎች መሪ ወይም አዛዥ፣ ዋና አዛዥ ቁጥር አንድ እንደመሆኑ መጠን እሱ የሚሰጠው መግለጫ በዋዛ የሚታይ አይደለም። አጠቃላይ ጦርነት ምስል ያሳያል። እንዴት ተገመገሙት ሻለቃ? እኔ እንግዲህ ንግግሩን በሙሉ በጣም ረጅም እና የተንዛዛ ንግግር ነው። ከመጀመሪያ ያየሁት አንድ ነጥብ ቡት ሁሉ ጊዜ ተደጋግሞ በተለይ ትግራይን ህዝብ ለማወናበድ እና ለተሳሳተ አላማ በገዛ ሀገሩ ላይ በጠላትነት እንዲነሳሳ የሚያደርጉበት ቅስቀሳ የትግራይ ህዝብ ተከቧል ወይም ትግራይ ተከባለች የሚሉትን ነው ደጋግሞ የሚናገረው። በእኔ እምነት ወይም ገሃዱ ሁኔታ የሚያሳየው ግን የትግራይ ህዝብን ሆስቴጅ ይዞ ትግራይን ከቦ ያዘው ራሱ ይሄ ኢትዮጵያን በጠላትነት ፈርጆ ኢትዮጵያን አፈርሳለሁ ብሎ የተነሳው የሽፍታ ቡድን ነው እና ይህንን እኮ ለማወቅ ብዙ መሄድ አያስፈልግም። የትግራይ ህዝብ እኮ ከዚህ ከበባ እያመለጠ ህይወቱን ለአደጋ እያጋለጠ እኮ ወደ ኢትዮጵያ የሚጎርፈው በብዙ ሺህ የሚቆጠር ነው። በተቀረው ኢትዮጵያ የሚኖረው የትግራይ ህዝብም ይህን ማየት ይቻላል። ያው በእርግጥ እንደ ቀድሞ አይደለም። ይሄው ኩይ ድርጅት በፈጠረው ልዩ ሁኔታ ምክንያት እርስ በርስ አለመተማመን ቢኖርም ግን ይህንን ሀቅ ነው ጭምር ነው እንደዚህ ክደው ህዝብን ለጥፋት የሚያነሳሱት። ይህንን ካልኩ ይሄ ነገር እንደው በደንብ መታየት ያለበት ነገር ነው። የትግራይ ተከቧል የሚባለው ነገር እንዴ አንተ እኮ አይደለም እና ሀገርን እና ህዝብን ለማጥፋት ለማፍረስ ሀገር መጠነስ ተቀርቶ ህግ ተላልፈ እኮ ህገወጥ ነገር ሰርተ ከሸፈት እኮ ሽፍታ ነህ እና ትሳደዳለህ እንጂ ለአንተ ቀለብ ወይም ኤሌክትሪክ ወይ ኢንተርኔት ማን ነው የሚጨነቀልህ? ህገወጥ ሆነ እንኳን ሀገር በማጥፋት ትንሽ ህገወጥ ስራ ሰርተ እንኳን ከሸፈት እኮ ሽፍታ ነህ እና እንደ ይሄ ነገር የእነሱ መጠቀሚያ ፕሮፓጋንዳ ስለሆነ በዝርዝር ማየት እና የእነሱን ሀሰት ማጋለጥ ያስፈልጋል። ይህም ሰውዬ ደጋግሞ ይሄን ስለሚል ነው። ሌላው በዝርዝር ውስጥ አንዱና ትልቁ የተኩስ አቁሙን ጥሶ በቆቦ ግንባር ማጥቃት የሰነዘረብን የኢትዮጵያ ጦር ኃይል ነው ብለው ደጋግመው ይናገራሉ፣ ይገልጻሉ። ይህም ሰውዬ የገለጸው ይህንን ነው። ግን ሀቁን ስናይ ከወታደራዊ እይታ አኳያ አንድ የኢትዮጵያ ጦር ኃይል በቆቦ ግንባር ያለው የጠላትና የወገን ይዞታ በጣም የተራራቀ ነው። እንደው ለማሳሳት እንኳን ቢሞከር እንደገና ደግሞ ማን መጥቶ ማን መከላከያ ወረዳ ላይ ማጥቃት እንደሰነዘረ የታየ ጉዳይ ነው። ይሄ እንደው ሲዋሽ እንግዲህ የእሱ የበታች አዛዦች ወታደሮቹ የሚዋጉት ከየት ተነስተው? ከአላማጣ፣ ከላይ፣ ከሰሜን ተነስተው ከኮረም፣ ከቆቦ፣ ከየት አካባቢ ተጠረቃቅሞ መጥተው ቆቦ ግንባር በሚገኘው የወገን ኃይል ላይ ማጥቃት እንደሰነዘሩ እያወቁ ውጊያውንም የከፈቱት እነሱ መሆናቸውን እያወቀ ነው ይህ ሰውዬ አይኑን ፍጥጥ አድርጎ የሚዋሸው። ከዚህ ሌላ እንግዲህ በዘመናችን የሳተላይት ቴክኖሎጂ ሁሉን ነገር ማየት የሚቻልበት ሁኔታ ስላለ በተለይ ሀያላን መንግስታት ነገሩን በሳተላይት አውቀውት ተረድተውት ባይሆን ኖሮ ኢትዮጵያ ላይ የሚወርደው ጫና እንዲህ አሁን እንደምናየው አይሆንም ነበር። የኢትዮጵያ ጦር ማጥቃት ሰንዝሮ ወይም ውጊያውን የከፈተው የኢትዮጵያ ጦር ኃይል ሆኖ ቢሆን ኖሮ
በዚህ በሌላ በኩል ከወታደራዊ እይታ አኳያ ከቆቦ ግንባር ተነስቶ ጠላትን ማጥቃት የሚመረጥ ቦታም አይደለም። አንደኛ የወገን እንግዲህ አካባቢውን ለሚያውቅ ሰው ጠላት ያለው ወይንም ወያኔ ያለው አላማጣ እና ኮረም በጣም ክራካሶ በጣም ገዢ መሬቶች ወታደራዊ መሬቶች ላይ ነው ያለው። እታች ያለው ዋጃ ድረስ ነው ያለው እና ከዋጃ ሜዳማ አካባቢ ነው። ከዛ በኋላ እያደገ መሄድ መሬት ነው። ወታደር ደግሞ ማጥቃት ሲያቅድ ስለ ጠላት፣ ስለ አየር ሁኔታ፣ ስለ አካባቢው እና ከዛ ሁሉ በላይ ደግሞ ስለ መሬት ጥናት፣ የመሬት ገጽ ጥናት ያደርጋል፣ ዝርዝር ጥናት እና ይሄንን ጥናት አድርጎ ነው ወታደር ማጥቃት የሚያቅደውም የሚሰነዝረውም። ስለዚህ ይሄ መሬት ለኢትዮጵያ ለወገን ኃይል የማጥቂያ አቅጣጫ ተደርጎ አስገዳጅ ሁኔታ ካልተፈጠረ በቀር በዛ አቅጣጫ ሊያጠቃ አይችልም። በዛ አቅጣጫ አለማጥቃት ብቻ ሳይሆን አሁን ይሄ ቀድሞ ጀነራል እንደሚለው አብዛኛውና ምርጥ ኃይል የተባለው ከፍተኛው ኃይል የተሰለፈው በዛ ግንባር ነው ይላል። በምንም አይነት በዛ ግንባር አብዛኛው ኃይል ሊሰለፍ አይችልም እንዳልኩት። ለምን ፐርፐዝ ነው በዛ በኩል መከላከል ካልሆነ ማጥቃት አቅጣጫ ስላልሆነ በዛ ግንባር አልተሰለፈም የወገን ኃይል። ለምን ከፍተኛ ኃይል ተሰልፎ ያንን ሰብረን ገብተናል ለማለት ፕሮፓጋንዳ ነው። ምናልባት በመልሶ ማጥቃቱ ከፍተኛ ኃይል ተጨምሮ መልሶ ማጥቃቱን አጠናክሮ ሊሆን ይችላል። ይህንን ነው የምለው። የወገን ጦር ነው ያጠቃው እንደገና ከፍተኛ ኃይል ነበር ብሎ እንትን ያለው ሙሉ በሙሉ ውሸት ነው። ከተናገረው ውስጥ ሌላው እውነትና ሀሰትን ቀላቅሎ የገለጸው የወገን ኃይል ማለትም የወገን ጦር ስለተቆጣጠራቸው ቦታዎች ነው። ያው ሁለቱ በደደቢት በኩል ያለው እና እንደገና ሽራሮን ወገን ጦር መቆጣጠሩን ማመኑ ትክክለኛ ነገር ነው። እውነት ተናገረ ቢባል እሱ ነው። ግን አሁን ደግሞ ያለው ፕሮግሬስ ከሽራሮ አልፎ አዲያገራ እና እስከ አድዳሮ ደርሷል የወገን ጦር ነው የሚል መረጃ ነው ያለው። ስለዚህ ለሽሬ ከሰላሳ እስከ አርባ ኪሎ ሜትር የተቃረበ ሁኔታ ነው ያለው። ግን አንድ እዚህ ላይ የተናገረው ውሸት ምንድን ነው? ሽራሮን ማነው በደደቢት የገባውን እና በሽራሮ በኩል የመጣውን ሰራዊት እንዳይገናኝ አድርገነዋል የሚለው የሽራሮ ግንባር ገፍቶ ወደ ላይ ወደ አዲ ሀገራዊ እና አድዳሮ ከደረሰ ደደቢት የሚባለው ቦታ በራሱ ዋጋ የለው እና በእርግጥ በአቅጣጫው ሄዶ ሽሬን ለመያዝ በራሱ መንገድ ይሄድ ካልሆነ በስተቀር መገናኘት ከፈለገ ደደቢት ላይ የሚደረግ ውጊያ ዋጋ የለውም። ሽራሮ ውጊያው በሽራሮ ግንባር ወደ ሽሬ እስከተቃረበ ድረስ። ሌላው የኢትዮጵያ ጦር ኤርትራ ገብቶ ከኤርትራ ጦር ጋር ሆኖ አጠቃ ስላለው አደናጋሪ፣ እጅግ አደናጋሪ መግለጫ ነው። ይሄ ምንድን ነው? የኢትዮጵያ ጦር ኤርትራ ገብቶ ይልና በምጽዋ በኩል ተጉዞ የሚል ሁለት ጊዜ ይጠቅሳል። ያውም የተጓዘውም ደግሞ በኢትዮጵያ አየር መንገድ ነው ይላል። ይሄ እንደው በሌላ ሳይሆን በምሳሌ ለመግለጽ ወደ ከአዲስ አበባ ደብረ ብርሃን ለመሄድ በሐዋሳ በኩል እንደመሄድ ማለት እና ስለዚህ ምን ሰውየው ካርታ ወይም ጂኦግራፊ ካርታ ማየት ይችላል። ለምን እንደ ወይም ተኝቶ ከሆነ የሚያወራው አላውቅም እንጂ ምጽዋ ምን ሊያደርግ ይሄዳል? የኢትዮጵያ ጦር በኤርትራ በኩል ከገባ በዛው ከኢትዮጵያ ምድር ተነስቶ በዛው በተሰኔ በኩል በባሬንቱ አድርጎ ወደ ባድሜ መሄድ ይችላል። ካልፈለገ በሌላ አቅጣጫ ደግሞ በሰራይ አድርጎ የሚለው ራማ እና በዛ በጾረና በኩል የሚለውም በዛ በኩል አድርጎ መሄድ ይችላል። ምጽዋ መሄድ ለምን እንደ ሄዶ የሚለው ነገር የኢትዮጵያ አየር መንገድን ለማስገባት ካልሆነ በስተቀር
ምጽዋ የሚሄድበት ምክንያት የለም። ይሄ ሆኖም ከሆነ ማለት ነው ይሄ ትንሽ የሚያስገርም መግለጫ ነው። መግለጫው እስካየኋቸው ውስጥ ሌላው ወልዲያን አውቀን ነው ያልያዝነው ብሎ ስላለው ጉዳይ ባለፈው ጊዜ እንደገለጽኩት ወልዲያ በጣም በዛ ግንባር ወልዲያን እና በዛ አካባቢ ያሉ መሬቶችን ለመቆጣጠር ያስፈለገበት በተለይ ወልዲያ ወሮታ መንገድን ተቆጣጥሮ በዛ በኩል በቆቦ ግንባር በኩል ወደ ላስታ የሄደው ጦር ተገጥቶ ቆሟል። ጋሸናን ለመያዝ እና የላስታ ላሊበላን እና ሰቆጣን ለመያዝ ያለመው ኃይል ሊረዳዳ የሚችለው በዚህ በኩል ወልዲያ ወሮታ መንገድ ከያዘ ነው። ወልዲያ ወሮታን ለመያዝ ፍላጎት ምን ይላል? እዚህ ላይ ወልዲያን ለመያዝ ፍላጎት ይሄ ቀጥታ ቃሉ ነው። ወልዲያን ለመያዝ ፍላጎት አላሳየንም። ምን ማለት እንደሆነ አላውቅም። ፍላጎት አልነበረም ይላል እንደገና ይልና ወልዲያ ደርሰን ልንመለስ የምንችልበት ሁኔታ ሊፈጠር ይችል ነበር ይላል። እና ወልዲያን መያዝ ዞብን ወርቄ ጎብዬ በደረስንበት ነው የቆም ነው ይላል። ኦፍኮርስ በዛ ነው የቆሙት ወደ ጭፍራ የሚያደርጉትን ግዝጋሴ በዞብል በኩል አድርገው በወርቄ በኩል አድርገው የወገን ጦር ባደረገው መልሶ ማጥቃትና ከፍተኛ ተጋድሎ ተገተው ነው እንጂ አላማቸው እዛ መቆም አልነበረም። ይሄ ሙሉ በሙሉ ውሸት ነው። ከያዝነው አላማ ጋር ስለማሄድ የሚል እርስ በርሱ የሚጣረስ ወታደራዊ አላማ እንጂ ፖለቲካ አልነበረም። ፖለቲካ አላማ ያልያዘ ወታደራዊ አላማ ብቻውን የለም፣ የተያያዘ ነው ሁለቱም። እና ጠላት ግን በቆቦ በኩል ያጠቃበት አላማው ያለፈውን አመት ኮፒ ነው። ወደ ጭፍራም በመሄድ የሚሊን ለመዝጋት በፊት ለፊት ደሴት ተቆጣጥሮ ወደ መሀል ሀገር ለመገስገስ ጋሸናን ይዞ ወደ ታች ወደ ደላንታ ወደ ታች ሄዶ ወረይሉ ሰሜን ሸዋ ከዛ ወደ ጎጃም ለመሄድ ነው አላማው። ያ አላማው ተገጥቷል እንጂ እሱ እንደሚለው አይደለም። ሌላ በመጨረሻ ስለሚጠራቸው የኢትዮጵያና የኤርትራ ክፍለ ጦሮች ብዛት፣ ክፍለ ጦር የሚባለው በስሩ ብርጌድ ወይም ሬጅመንት ይኖረዋል። ከዛ ከሬጅመንት ወይ ብርጌድ በታይ ደግሞ ሻለቆች፣ ሻምበሎች እንደዚህ እያለ የመቶ ጓድ እያለ የሚወርድ ነው። ቢያንስ ከአምስት እስከ 10,000 የሰው ኃይል ያለው ነው። አሁን እሱ በሚገልጸው ግን እያንዳንዱ ክፍለ ጦር 50-30 ሰው ያለው አስመስሎ ነው የክፍለ ጦሩን ብዛት የኤርትራንም የኢትዮጵያንም ጨምሮ የሚገልጸው የክፍለ ጦር ብዛት ለማመን የሚያዳግት ቁጥር ነው የሚናገረው። እና ይሄ በፍጹም ይህን በማጋነን ፕሮፓጋንዳ ለመስራት ካልሆነ በስተቀር እነሱ ለመሆኑ ይሄ ሁሉ ክፍለ ጦር ተሰልፎ ምን ያህል ክፍለ ጦር ቢያሰልፉ ነው ይህን ሁሉ ኃይል ገታን ወይም ደመሰስን ለማለት የሚያስችላቸው የሚል ጥያቄን ያስነሳልና ፕሮፓጋንዳ አይሉት ወይም ወታደራዊ መግለጫ አይሉት እርስ በርሱ የሚጣረስ መግለጫ ነው የሰጠው የቀድሞው ጀነራል። እና ያው በሀሰት በመናገር የታወቁ የተዋጣላቸው ናቸው። ስለዚህ የራሳቸውንም ሰው ይህንን የሚሰማ ሰው ሁኔታውን የሚያውቅ ሰውም ምን ይለኛልም አይሉም። እና ይህንን ያየሁት በእኔ በኩል በጣም አመሰግናለሁ ሻለቃ ማሞ ለማ ለሰጡን ማብራሪያ እግዜር ይስጥልን። ክቡራት ተመልካቾቻችን እንግዲህ ተመልሰናል። ፋሲል እንደው